دم يزاري ما تقوم تفسوكه هنا زاري من دفسنا ما قدر يلبن ورفيتهم كفسة مكنات من دم ما كنت مالات دمنه هي هاي سبات عمت يتسرع وقت مرسل هنا هذا وقت مر لما وقت إنيا مسرات هاللبن مالتنا أهونم عند أورومو ليج أورومو لا يدرس أو نجر هلو سن نجر we have one thing in common عند نجر بعارة لنا من دينو عند نجر حسب التامت ويانا يسرع وقت مر نو هذا وقت مر لما وقت وقتاتوش مفكا كذا اللبن مالتنا اسمي حسن هاوي إبراهيم بالال إمتاوت كادامانو أنا زكوم فرصة ليلة مسارات إمتاوت اسمي عبد البار كديرو بارال إمتاوت بتأمي غير مشال كشركة كارسي كارسي كم لاعر ولي أداما كأداما ولي فين فين ده سوست ما عند قط أمي على لوبات سلام لمن ساتنو عشان نبي بارالو بزيلا يلا نشتهيت عند إثيوبيا ويندا من عند دوروموليج ያለውን ነገር ካሁን የሚካሄደው ነገር ሁሉ በፖዚቲቭ አይተን የሚደረጉ እንደዚህ አይነት የሰላም ነገሮች ላይ በመሳተፍ ያለንን ውስጣችን ያለውን ነገር እንደ ችግርም ከሆነ ድጋፍም ከሆነ ተቃውሞም ከሆነ ተቀራርበን ያለውን ነገር سنነጋገር አብረን سنናወራ ችግርንም መፍታት እንችላለን ወደፊትም ደግሞ ምንፈልገውን አይነት ነገር ወይ ደግሞ ምንፈልጋትን አይነት ኢትዮጵያ ቢውልድ ማድረግ እንችላለን ከመራራቅ ይልቅ ተቀራርበን በማውራት ተቀራርበን የራሳችንን ነገር የመንገር የሰውንም የመቀበል ብንወያይ ሰላም ይመጣል የሚል አስተሳሰባለ ስላልተገናኘንም ጭምር ነው ስንገናኝ ደግሞ ሁሉም ሰው የራሱን ነገር ብቻ ሪፍሌክት ይማረክ ሰው ላይ ያለውን ቁስል የኛ የኔን ቁስል ነው ብሎ ካላመነ አብሮ ካላወራ ያን ነገር ሼል ካራረገ እና ደግሞ ያለፉትን ነገር በመወያየት ካልፈታ ችግሮች ሊፈቱ አይችሉም እንደውም ችግሮች ውስብስብ ሊሆኑ ይችላሉ ምክንያቱም አንድ ነገር ፌስ ካላረክሹ በአመት ከሆነ ችግር ይመጣል ግን እኔ እንደ ኦሮሞ ልጅ ኦሮሞ ላይ ደረሰው ነገር ሁሉ ስናገር በአማራ በኩል ያለው ወጣት ወይ ደግሞ ማህበረሰብ ያን ነገር በፖዚቲቭ አይቶ ሊረዳኝ ይገባል እሁን ይሄ ነገር ሆኗል ወይ እሁን ይሄ ነገር አልሆነም ወይ አልሆነም ብሎ መከራከር ወይ ደግሞ ሆኗል ብሎ 100% ከመደምደም ይልቅ ከሆነስ እንዴት ነው ይሄን ነገር ሶልቭ ማድረግ የምንችለው ካልሆነስ አንዴት ነው ያንን ታሪክ ማረም የምንችለው ወደሚለው ለመምጣት እንደዚህ አይነት ኮንፈረንሶች በብዛት ቢዘጋጁና ቢሰራበት መልካም ነው የምለው ታሪክ አንዳንዴ መማሪያ ነው እንጂ መማሪያ አይደለም ታሪኮችን ደግሞ የመቀበልም ግዴታ አለብን የማረምም ግዴታ አለብን የሆነ ታይም ላይ የሆነ ያለፈው ሰዓት ላይ ያጠፋ ወገን ካለ ያሁን ጥፋ ያሁን ወገን ደግሞ ያንን ጥፋት ሐላፊነቱ መወሰድ ሳይሆን ያንን ጥፋት እንዳይደገም በጋራ ምን መስራት አለብን እንዳንድ እንደ ኦሮሞ እንዳንድ እንደ አማራ አማራውም ጋር የተፈጸመ ችግር ሊኖር ይችላል ኦሮሞውም ጋር የተፈጠረ ነገር ሊኖር ይችላል ግን ለወደፊቱ ኢትዮጵያ ደግሞ ምን አይነት ኢትዮጵያ ነው ቢውልድ የምናረገው ለሚመጣው ለአሁኑ ጄኔሬሽን ለአሁኑ ወጣትም ሆነ ለኛ ልጆች ወይ ደግሞ ለኛ ታናናሽ ወንድሞች ምን አይነት ኢትዮጵያን ገንባት በጋራ ታሪኮች ላይ መዋቀስ ታሪኮች ላይ መነታረክ ሳይሆን የተፈጠረውን ነገር የተፈጠረውን ታሪክ አንደኛው አምኖ ሪስፖንሲቢሊቲ ሳይሆን ምንም ችግር የለውም ከሆነም ከሆነ እንደ ታሪክ ከሆነ ኤክስኪዩዝ ሚ በማለት ይቅርታን ማንንም አልገደለም ለምሳሌ ወደ ውጭ ሀገሮችን ብንሄድ የተፈጠሩትን ነገር ያ ሰው በዛ ነገር ፕራውድ አይሆንም በተፈጠረው መጥፎ ታሪክ ለምሳሌ በኢሃዲግ ዘመን የተፈጠረን ለምሳሌ አሁን ችግር ላይ ደርሰናል የችግር ዘመን ላይ ያለነው በዛን ዘመን የተደረገን ታሪክ የሥርዓትን ታሪክ ያሁኑን ማህበረሰብ ተጠያቂ ማድረግ የለብንም ማህበረሰቡ ደግሞ በዛ ታሪክ መኩራት የለበትም የኦሮሞ ልጆች በኢህአዴግ ጊዜ ተኮላሽተው ከሆነ እጃቸው ተቆርጦ ከሆነ ያን አይነት ነገር እንዳይደገም ነው እንጂ መስራት ያለብን ያን ነገር ስንወቅስ መዋልም ትርጉም ላይ ኖሮ ይችላል ያንን ነገር በዛ ነገር ደግሞ ባድራጊዎቹ ደግሞ መኩራትም ሌላ ንትርክ ሊያመጣ ይችላል ፖዚቲቭ ሆነን 50-50 መተን እኩል ቤት መተን በእንደ ሰው አስበን ለሁሉም የሚጠቅመውን ለሁሉም የሚበጀውን ኢትዮጵያ መመስረት አለብን እንጂ ያንድን ያከባቢ ወይ ደሞ ያንድን የወገን ወይ ደሞ ያንድን የሥርዓት የበላይ ሳናረክ ዲሞክራቲክ ኢትዮጵያን ለመገንባት ሰላም አስፈልጊ ነው ለሰላም መስራት ደሞ የሁላችንም ግዴታ ነው ማለት አዎ ስለ ኦሮሞና ስለ አማራ ሳስብ እንደ ሰውም እንደ ፖለቲካም ማሰብ ፈልጋለሁ እንደ ሰው ካሰብን እኛ የሰው ፍጡር ነን የሰው ፍጡር ደሞ አብሮ ነው የሚኖረው ሰው ነው እንደ ሰው ነው የሚያስበው
በሰዎች መካከል ደሞ ግጭቶች ይፈጠራሉ ግጭቶች ደሞ ይፈታሉ ይሄ ነው እንደ ፖለቲካ ደሞ ስናስ በድሮ ስርዓት ውስጥ የተደረጉ ነገሮች ነው ኦሮሞና አማራን ይያጣላም ይያባላም ወይ ደሞ ይያራራቀም ያለው ማለት ነው እዚህ ላይ ምሁራኖች የተደረገው ነገር ሁሉ ግማሹን እነቱን በማመን ግማሹም ደሞ ያልሆነም ሳይጨምር ትክክለኛ ታሪክ የተደረገው ነገር ያኛውም ሳይድ ኦሮሞ ደም የኔ ደም ነው ካለ ይዛ የሆነ ኦሮሞ አካባቢ የፈሰሰው ደም የኔ ደም ነው ማለቱ ነው አሁንም የሆነ ከዚህ በፊት የሚሆን ወደፊት የሚሆን ማለት ነው ለምሳሌ ኦሮሚያ ላይ ደም የዛሬ 100 አመት ፈሰሰው ከሆነ ዛሬም እንደፈሰሰ ነው መቁጠር ያለብን ወደፊትም ከፈሰሰ ምክንያት ወንድማማችነት ማለት ደም ነው ከደም ከአጥንት ጋር የተዋሃደ ነገር ነው ማለት ነው ዱሮ የፈሰሰውንም ዱሮ በስርዓቶች የተደረገውንም ነገር የመቀበል ግዴታ አለበት ወጣቱ ምክንያቱም ተጠያቂም አይደለም ያንን ነገር ኦ ይሄ ነገር እኮ አልሆነም ብሎ የመካድ ነገር ቢቀርና ፖዚቲቭሊ እኛም ባናገን ነው እንደ ኦሮሞ የሆነውን ታሪክ ባናገን ነው ትክክለኛውን የተደረገው ነገር ኤከሌ ስርዓት ይሄ እንዲያድርጓል ግን ኦሮሞ አማራ እንደ አማራ ዝምድና አላቸው ተሳስረዋል በደም ተሳስረዋል ተጋብተዋል አንድነት አለን የሰው ልጆች ነን ከዛም እንወደሰዋለን ከዚህም እንወደሰዋለን ጓደኛሞች ነን አብረን ተመረናል አብረን የሆነ ደረጃ ደርሰናል እና እኛ ምን ማረግ አለብን ታሪኮችን ለባላ ታሪክ ሰጥተን እነሱ እንዲያርሙት ግን ታሪክ እንደ ታሪክ ትክክለኛ ይዘቱን ነው መቀመጥ ያለበት ለምሳሌ ኦሮሚያ ውስጥ የተደረገው ነገር ትክክለኛ ታሪኩ መቀመጥ አለበት ምንም ሳይወላገድ ብለዛ ነገር ደግሞ ያሁን ወጣ ተጠያቂ ነው ማለት አይደለም አኑ ላይ የተደረገ ነገር ጀለንቆ ላይ የተደረገ ነገር ሁሉም ቦታ የተደረገ ነገር የአደዋም ጭምር ማለት ነው ድላችንም ጭምር ገብቶሻል አለ ሁሉም ምንድነው መሆን ያለበት ትክክለኛ ተቀምጦ ለወደፊቱ ምን መሰረታት ኢትዮጵያ ምንም ከዚህ ካለፈው ታሪክ ወጥተን ወደፊት ብሩህ የሆነችን ኢትዮጵያን ለመመስረት እንደ ወንድማማች ማሰብ አለብን የሆነውን ነገር ሆኗል ኦሬዲ ሳፕን ግን ለዛ ነገር ያ ነገር አልሆነም ብሎ ያንን ቁስል መነካካትም አስፈልጋ አይደለም ያንን ቁስልም ደግሞ ማስፋፋትም ትልቅ ዋጋ ያስከፍላል ለዛ ነገርኛ ምን ማድረግ አለብን ቁስሉንም ማድረግ ቁስል ላይም ደግሞ እንጨት ያለ የሚያስደድ ነገሩ ቢቆምና እንደወጣ ታስበን ታሪክን ለባለ ታሪኮች ለምሁራን ትተን ወደፊት بنشاغر يميل نغر አለኝ ሰላም ደሞ ለሁላችንም አስፈልጊ ነው ሰላም ሰላማችሁ ይብዛ ወደ ኢትዮጵያ ስጋቴ አሁን እንደምናው ያሁኑ ፖለቲካ በተክለኛ መንገድ ካልተካል ሄደ ኢትዮጵያ የምትባለው ሀገር የመኖርዋ ነገር እኔን ያሰጋኛል maybe ልትፈርስ ይችላል ሌላ ነገር ሊኖር ይችላል ከዛ በኋላ ምን ይኖራል የሚለው ነገር ሲሆን ነው ምናየው ግን ተስፋ ደግሞ አሁን ያለው ነገር የመጣው ዲሞክራሲ በወጣቶች ደም የመጣው ነገር በትክክለኛ መንገድ ተተግብሮ ትክክለኛ ምርጫ ተካሂዶ ሰው ህዝብ የመረጠውን መንግስት ይሄኛው አሁን ሽግግር ላይ ያለ መንግስት ይሁን ሌላ ተቃዋሚ ፓርቲ ይሁን ህዝብ በትክክለኛነት መርጦ የህግ የበላይነት ተከብሮ እኛ በሰላም እንኖርበት በሰላም እናስተምርበት በሰላም እንማርበት በሰላም እንነግድበት ኢትዮጵያ እንደምናይ ተስፋ አለኝ መቼ ነው ተስፋዬ አሁን ያለው መንግስት ያለውን ነገር በሰነ ስርዓት ምርጫውን ካካሄደና ከተመረጠን ተመርጦ ካልተመረጠም ጨብጦን ብሎን ከሄደ መልካም ነገር መልካም ተስፋ አለን ያው ወደፊት ዲሞክራሲ ነው ስለተባለ መንግስት ያሸነፋል ይሸነፋል ዶናልድ ትራምፕ ወላል እኛ ዲሞክራሲ ነው ለዛ ነው ደም የከፈልነው ዋጋ የከፈልነው ተስፋችን የቦታውን የሚመጥን ሰው ህዝብ የመረጠው ሰው እዛ ቦታ ይቀመጣል ይሄ መንግስት ሊሆን ይችላል ተቃዋሚ ሊሆን ይችላል ተስፋዬ ምርጫ ብቻ ነው ምርጫው ከተጨበረበረ የኢትዮጵያ ነገር ያው ያንኛ ያለ ግዜው ሲመጣ አመሰግናለሁ የመጣሁትም ደሞ ሁለት ነገሮች አንድ ላይ ይዤ ነው አይ አም ቲቸር አስተማሪም ነኝ እንደገና ደሞ በሃይማኖት አባትም እዚህ ጋም ሼክ ነኝ ሁለቱን ተደስቼ በዚህ ላይ በመገኘቴ በጣም ደስ ብሎኛል የሰላም ስለሰላም ላውራና ድርሱም ስለሰላም ስለሆነ አንድ ነገር ማለት ፈልጋለሁ we have different color በመልክ እንለያያለን we have different attitude የተለያየ መላካከት ይኖራል we have different religion የተለያየ ቦታ አቀማመጥ ይኖራል እኛ ያደረግነው ሳይሆን ተፈጥሮ ራሱ የለገሰን ነው ግን we have one thing in common አንድ ነገር በጋራ አለን ምንድነው አንድ ነገር በጋራ አለን ሰላም ሲባል አንዳንድ ሰው የተወሰነ ያገር ለተወሰነ ቦታ የሚያደርጋ ይሄ መሳሳት ነው ሰላም ለአንድ ሀገር ብቻ ሳይሆን ለዓለም የሚያስፈልግ ነገር ነው ሰው የተለያየ ሃይማኖት ቢኖርም ነገ የተለያየ አገላለጽ አለ
ግማሹ ገነት ይላል ግማሹ ጀነት ይላል የዛሬ ቀርቶ ለነገ የምናስበው ትልቁ ሰላም ነው ሰላምን መጠበቅ ያለበት የተወሰነ ፓርቲ አይደለም ሰላም የሁሉም ወጣቱም ሸማግሌውም ኃላፊነት ያለውም ኃላፊነት ባይዘዌ ለሰላም ኃላፊነት ያለው ሰው አለ ብዬ አልገምትም ኢቫን እንስሳት የተለያዩ ነገሮች ትንናሽ እጽዋትና እንስሳቶች አንድ ነገር ሲመጣባቸው ይሸሻሉ ሰላም ካለ እንዳለ ይቀመጣሉ ስለዚህ ሰላም በቁርአን በሐዲሳችን የሚለው ነው والله يدعو الى دار السلام ويهدي من يشاء الى صراط مستقيم ይላል الله called to the home of peace but he got those wills ወደ ሰላም الله ይጠራል እና ሰላም ለተወሰነ አካል ብቻ የሚሰጥ ሳይሆን እኔ አሁን አስተማሪ ነኝ ለተማሪም ለአስተማሪም ለሁሉም ለባለ ስልጣንም ስልጣን እንዳለለው ሰላም አስፈላጊ ነው ሰው እንቅልፉን ሰላማዊ እንቅልፍ የሚተኛው ሰላም ሲኖር ነው አላ ሰላም አይኖርም ልጆች ማስተማር የሚችለው ሰላም ሲኖር ነው ልጁን ልክና የሆነ ነገር ሲፈጠር ልጅ ምን ይሆናል ይላል ሰላም ካለለ ሰላም ካለ ግን የትም ይሁን የትም ሲወጣም ለሁሉም ሰላም ነው በዚህ አጋጣሚ የሆነ ነገር ማስተላለፍ ይፈልጋለሁ እኔ ስለ ሰላም ጉዳይ ለኔ ተወሰነ እንትን ስላለው ያኔ በችግር ጉር ጊዜ እንደ አጋጣሚ አሞ ሆስፒታል ተኝቼ ነበር የባለፈው 2001 ዶክተር አብይና አንተ ሲቀባበሉ እና በዛ ግርግር የታመሙ ሁሉ ሰው ደዛ መንገዱ ሁሉ ተዘጋክቶ እዛ ውስጥ የታመሙ ታማሚዎች ሁሉ ሲሰቃዩ ነበር በሰላም ጊዜ ግን የዛ የሰላም ማጣት ውጪ ላለው ብቻ ሳይሆን ሲታመሙ ዶክተሮች የተለያዩ ነገሮች ሲቆሙ ብዙ ነገር ተከስቶ ነበር ይገርምሻል ያኔ አልጋ ላይ ሆኜ ተኝቼ ነበር ሚያየው ከዛ በኋላ አይቼ ስንት ነገር ሰላሙን በሀገሬ በተለያዩ ቦታዎች አይቼ በጣም ደስ ብሎኛል ሰላም ለተወሰነ አካል የምንተው ሳይሆን ግን መጠበቅ ያለብን ነገር አለ ይሄን ነገር የሰጠን መጠበቅ አለብን ስንል አላህ ነው የሰጠን አላህ የሰጠውን ነገር ደግሞ እኛ ካልያዝን ይገለበጣል ይቀየራል ሁላችንም ሪስፖንሲቢሊቲ ወስደን ሴትም ወንድም ተማርም ያልተማርም የተማርም ሁሉ መጠበቅ አለብን የሚል መልእክት አለኝ በጣም ደስተኛ ነኝ ምክንያቱም ላሳጥርና ይሄ ሰላም በተለያየ ሀገር ብናይ ዛሬ አደጉ የምንላቸው ሀገሮች ማደጋቸው የምንመኝ ቢሆንም ዛሬ በተለያዩ መሳሪያ ባደጉ መሳሪያ ብዙ ነገሮች ሲጠፉ ከቤታቸው ወጡ ትላንትና ለሰው ሌላ የሚለግሱ ዛሬ በየመንገድ እየሄዱ በየመስጊድ በየተለያዩ መንገድ ላይ ሄዶ እንዲለምኑ ያደረገው የሰላም ማጣት ነው ስለዚህ እቺን የመሰለችን ሀገር እንደል የግሩፕ ምርጥ ሀገር አለን ምርጥ አየር አለን ማለት የምንችለው ምርጥ ሰላም ሲኖር ነው አላ ምርጥ ሀገር አለን ምርጥ ሰላም አለን ምርጥ ሃይማኖት አለን ማለት አይቻልም ኢምፖሲብል ሶ ስለዚህ የሁላችንም ነው የእያንዳንዳችን ነው ተሳስተን አንድ ጊዜ የተሰጠን ኒማ ሃይማኖቴም ማንም አይከልክም የተለያየ ነገር መከተል ይችላል የተለያየ ነገር መኖር አለ የተለያየ ከለር አንድ ጊዜ በጣም ሰው ልብስ ራሱ ሲመርጥ የተለያየ ከለር ያለውን ይደሰታል ያ ማለት የተለያየ ነገር መሆናችን ምንም አፌክት አያመጣም አፌክት የሚያመጣብን ተጽኖ የሚያመጣብን ሰላም ሲደብር ለሁሉም ላይ አፌክት ይኖራል ብዬ መልእክት አላስተላልፋለሁ በጣም አመሰግናለሁ ሰላም እንግዲህ ለሁሉም ነው ሰላም ከሌለ ያው አገርም የለም እኛም እንደዚህ ሰላም ስላለ ነው እዚህ መጣን ምን ወያየው ያለንና ስለዚህ ሰላም ሁሉም የሰላም አምባሳደር ሆኖ ለሰላም ሁሉ ዘው መቆም አለበት ላለሁ እኛ ኢትዮጵያውያን እኮ እስከ ዛሬ ድረስ ይሄ ብሔር አራም አማራ ኦሮሞ ትግሬ ምን ደቡብ ምናምን ሲዳማ ሳንባባል በሰላም ኖረላን እኮ ቡናም ተጠራርተን እየተጠጣን በሰርግም በለቅሶም በሐዘንም በደስታም አብረን ነው የነበርነው አሁንም ግን ያው ስቲል አብረን ነው የምንለው እንደናስ ማለት ነው ስለዚህ ይሄ የነበረው ባህላችን እሴታችንን አዳብረን ነው መቀጠል ያለብን እንጂ አሁን ባልሆነ ነገር እንትን ይያል በየሚዲያም እዚ በቃ ይሄ የእንትን የሚናፈሰው ኖር እየሰማን ሁሉን እንትን ያደረግን እንደዚህ መሆን የለብንም ልጆቻችንን ቤተሰቦቻችንን እንደናስ ደግሞ ልጆቻችን ቤተሰቦቻችንን የነበረውን የሰላሙን የሚጎዳው ልጆችና ሴቶች ነው በተለይ ሰላም ከሌለ በጣም የሚጎዱ ተጎጂ የሚሆነው ቅድሚያ ህፃናትና ሴቶች ስለሆኑ እናቶች እንደናስ ልጆቻቸውን ቤተሰቦቻቸውን እንዲመክሩ ነው የምለው በጣም ጥሩ ነው ሰላም ሲኖር ሁላችንም እንኖራለንና ሰላም እንኳን ለሰው ልጆች አይደለም ለዱር አራዊትም አስፈላጊ ነው ማለት ነው ስለዚህ ሁሉም ኢትዮጵያኖች ሰላም ሀገራቸው ሰላም እንዲሆን
ሁላችንም ሀገራችን ሰላም እንድትሆን ለሊት ከቀን መስራት አለብን ማለት ነው። የሌላው ማየትተን የራሳችን ብቻ ሳይሆን ሁሉንም አንድ ላይ ሀገራችን ስንፈቃቀር ነው ሀገራችንን ሰላም እናረጋ። ስለዚህ ሰላም ከሁሉ በላይ ለኛ አስፈላጊ ነው። እኛ ሰላም ካላመጣን አባቶቻችን ይረበሻሉ፣ እናቶቻችን ይረበሻሉ፣ ልጆቻችን ይረበሻሉ ማለት ነው። ስለዚህ የኢትዮጵያ እናቶች፣ የኢትዮጵያ ሴቶች፣ የኢትዮጵያ ልጆች የሚማሩት ሰላም ሲኖር ነው። ሰላም ካሌለ ምንም የለም ማለት ነው። ይሄ 27 አመት የተሰራ ወጥመድ ስለሆነ ከዛ ወጥመድ ለመውጣት እኛ መስራት አለብን ማለት ነው። አሁንም መስራት ስለሽ መፈቃቀድ አለብን። 27 አመት ወያኔ የሰራው ወጥመድ ነው። ከዚህ ወጥመድ ለመውጣት ወጣቶች መፈቃቀድ አለብን ማለት ነው። ይሄ የሰላም ኮንፈረንስ የጀመረው መስከረም 9 ነው። ከአባገዳዎች ጋር ነበርኩኝ። አጋጣሚ ሆኖ እንደውም አዳማም ላይ ነበርን። ከዚህ በኋላም ይኖረናል። ለሀገራችን ብለን ብዙ ነገር መስራት አለብን ማለት ነው። በነገራችን ላይ እኛ አልተማርንም እንጂ ሶሪያኖችና ሲሪያኖች በየከተማችን ሄደው ሲያለቅሱ ይሄ መልእክት ነው። ይሄንን ያደረገው እግዚአብሔር ነው። ትላንትና በጣም የሞቀ ቤት ውስጥ ነበሩ። አንድ ሃይማኖት ነበራቸው፣ ግን አልተስማሙም፣ ተጣሉ። እኛ ደግሞ የተለያየ ሃይማኖት ያለን ሰው ካልተፈቃቀርንና ካልተወያየን ከዛ በላይ መፍረስ እንችላለን። እውነት ነው። ነገር ግን እግዚአብሔር እነሱን ወደዚህ የላካቸው መርጦ እኛን ለማስተማር ነበረ። ከዛ መማር አለብን ማለት ነው። ማንኛችንም ከዛ መማር አለብን። ከየትም አልመጣንም እኛ። ነጭን ከማምለክ ኢትዮጵያኖች እርስ በራሳችን ብንመላለክ ጥሩ ነበረ። ስለዚህ ያንን ነው እግዚአብሔር ያደረገው። ይሄንን ነው። ወደኛ እኮ ነጮችን ልኳል። የሞቀ ቤት ውስጥ ነበሩ። በጣም የበለጸጉ ሀገሮች ነበሩ። ስለዚህ አንድ ሃይማኖት ያላቸው ሰዎች እንደዛ ሲጣሉ እኛ ደግሞ እንዴት እንሆናለን ብለን ማሰብ አለብን ማለት ነው። ይሄንን ካላሰብን መጥፋታችን በጣም ቅርብ ጊዜ ነው ማለት ነው። ግን ከተፈቃቀድን እንደ ትላንትናው አባቶቻችን እቺን ሀገር እኮ እየዘመሩ በአንድነት እየዘመሩ ኢትዮጵያ ደረሱ። ዱኪ ወደ አድዋ ሲሄድ አብቹ ለጋ ወደ አድዋ ሲሄድ ለዚች ሀገር ብሎ እንጂ ለአንድ መንደር ብሎ አይደለም። እንደዛ መሆን አለብን። አቡነ ጴጥሮስ ፍንፍኔ ላይ ሲሰቀሉ ለአንድ ሀገር ብሎ እንጂ ለሌላ ዓላማ አልነበረም። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።